ጤና ይስጥልኝ አድማጮች። በቅድሚያ ማርስተ ዜናው ነው። ጠቅላይ ሚኒስትር አብይ አህመድ ጫካ ለሚገኙ ኃይሎች በማይረባ ነገር መገዳደል ይብቃን የሚል ጥሪ ያቀረቡ። ብሩንዲ አማጽያንን በማሰልጠንና በማስተጣቅ ጎረቤት ሀገሯ ሩዋንዳን ወነጀለች። አርብ ዕለት በዋና ከተማዋ 38 ሰዎች ለቆሰሉበት ሁለት ጥቃቶችም ሩዋንዳን ተጠያቂ አድርጋለች። እስራኤልን በጋዛ የህዝብ ልቂት እየፈጸመች ነው ስትል ደቡብ አፍሪካ የከፈተችውን ክስ ግብጽም እንደምትቀላቀል ዛሬ አስተዋወቀች። የሩሲያ ወታደሮች ከዩክሬን ካርካይፍ ግዛት ተጨማሪ መንደሮች በቁጥጥር ስር መዋላቸውን የሩሲያ መከላከያ ሚኒስቴር ገለጸ። ዜናው በዝርዝር። ጠቅላይ ሚኒስትር አብይ አህመድ ጫካ ለሚገኙ ኃይሎች በማይረባ ነገር መገዳደል ይብቃን የሚል ጥሪ ያቀረቡ። ጥሪውን ያቀረቡት ለአመት ገደማ በመንግስትና በፋኖ ታጣቂዎች ግጭት ውስጥ በገባው አማራ ክልል ዋና ከተማ ባህር ዳር የተገነባ ድልድይ ዛሬ ሲመረቅ ነው። አብይ አህመድ የፋኖ ታጣቂዎችን በስም ባይጠሩም ድልድይ የሌለው ጉዞ ይብቃን፣ ኑ ወደ ክልላችሁ ተመለሱ፣ ከፕሬዝዳንታችሁ ጋር ሆናችሁም ክልላችሁን አልሙ ብለዋል። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል ለአማራ ቆረቆራለሁ የሚል የአማራ ጥቅም ሊነካ አይገባውም የሚል አማራ በልኩ መጠቀም አለበት የሚል ስለ አማራ መብት፣ ስለ አማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ከአረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል። ይህ ሲሆን እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብራናችሁ እንሰራለን ብሏል ጠቅላይ ሚኒስትሩ። አማራ ክልል ውስጥ በመንግስት ጦርና በፋኖ ታጣቂዎች መካከል የሚደረገው ጦርነት እንዳሳሰባቸው በየጊዜው የሰብአዊ መብት ተሟጋች ድርጅቶች በሚያወጡት መግለጫ አሳስበዋል። ሂዩማን ራይትስ ዎች ባለፈው ወር ባወጣው መግለጫ በመንግስት ጦር የተፈጸሙ የጦር ወንጀሎችን የተባበሩት መንግስታት ድርጅት እንዲያጣራ መጠየቁም ይታወሳል። ሂዩማን ራይትስ ዎች የኢትዮጵያ ጦር ባለፈው ጥር 20 አማራ ክልል መራዊ ከተማ ውስጥ በርካታ ሰላማዊ ሰዎችን መግደሉንና ንብረት ማጥፋቱን ከመስክሮችና ሰለ ዎች ማረጋገጡን ገልጾ ነበር። ብሩንዲ አማጽያንን በማሰልጠንና በማስተጣቅ ጎረቤት ሀገሯ ሩዋንዳን ወነጀለች። የብሩንዲ የሀገር ውስጥ ሚኒስቴር ቅዳሜ ማምሻውን ባወጣው መግለጫ ሩዋንዳ አርብ ዕለት 38 ሰዎች ለቆሰሉበት ሁለት ጥቃቶችም ተጠያቂ ናት ሲል ከሷል። የሚኒስቴሩ ቃል አቀባይ ፔሬ ንኩሪኬ ለጋዜጠኞች እንደተናገሩት አርብ ዕለት ከምሽቱ 1 ሰዓት በዋና ከተማ ቡጁምቡራ ሰው በተሰበሰበበት የአውቶቡስ ጣቢያ ሬድ ታባራ በሚባሉ ታጣቂዎች በተወረወሩ ሁለት የእጅ ቦምቦች 38 ሰዎች ሲጎዱ አምስቱ ክፉኛ ቆስለዋል። ቃል አቀባዩ በጥቃቱ የሞተ ሰው የለም ቢሉም የአይን እማኞችና ፖሊስ ቢያንስ 3 ሰዎች በጥቃቱ መገደላቸውን ለአዣንስ ፍራንስ ፕሬስ ተናግረዋል። በሰሜናዊ ንጋጋራ ወረዳ በነዳጅ ማደያ አቅራቢያ በተፈጸመው ሌላው ጥቃት ደግሞ ጥቃት ፈጻሚው ብቻ መቁሰሉንና እሱም ወዲያው በቁጥጥር ስር መዋሉን ንኩሪኬ ተናግሯል። የሀገር ውስጥ ሚኒስቴር ቃል አቀባዩ አክለውም እነዚህ አሸባሪዎች በሩዋንዳ እዚያው ሩዋንዳ ውስጥ የተመለመሉ የሰለጠኑና የጦር መሳሪያ የታጠቁ ናቸው ብሏል። ኋላም ሬድ ታባራ የተባለውን ቡድን እንዲቀላቀሉ ወደ ቡሩንዲ ድንበር ይላካሉ፣ ከዚያም ጥቃት ለመፈጸም ወደ አገሪቱ ይገባሉ ሲሉ ከሷል። ብሩንዲ ሩዋንዳ አማጽያንን ትደግፋለች በማለት ደጋግማ የወነጀለች ቢሆንም የሩዋንዳ መንግስትና ሬድ ታባራ ቡድን ይህንን አስተባብሏል። አድማጮች የምትከታተሉት ከዶቼ ቬለ ዲደብሊው የሚተላለፈውን የዓለም ዜና ነው። እስራኤል በመቶ ሺህ የሚቆጠሩ ፍልስጤማውያንን አካባቢውን ለቀው እንዲወጡ ትዕዛዝ ካስተላለፈች በኋላ ወታደሮቿ ወደ ራፋህ ዘልቀው መግባታቸው ተገለጸ። እንደ የአይን እማኞች ገለጻ በደቡባዊ የጋዛ ሰርጥ የግብጽ ድንበር አቅራቢያ ከአየር ድብደባ ተፈጽሟል። እስራኤል እርምጃዋን ውስንና በስልታዊ መንገድ የተፈጸመ ብላለች። ጥቅጥቅ ያለ ህዝብ የሚኖርባቸው አካባቢዎችም እንደዚህ አይነት እርምጃ አልተወሰደም ብሏል ጦሩ። እስራኤል ዛሬም በሰሜናዊ የጋዛ ሰርጥ ውጊያውን ቀጥላለች። የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒ ጉተሬስ በአስቸኳይ ተኩስ አቁም በድጋሚ እንዲደረግ ጥሪ አስተላልፈዋል።
የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ግን ምንም እንኳን ዓለም አቀፍ ጫና ቢገጥማቸውም ራፋህ በምድር ጦር ለማጥቃት በያዙት እቅድ ጸንተው ገፍቷል። እስራኤል ለሳምንቱ መጨረሻ ያስተላለፈችውን ትዕዛዝ ተከትለው 300,000 የሚሆኑ ፍልስጤማውያን ከራፋህ 10 ኪሎ ሜትር ገደማ ርቀት ላይ ወደምትገኘው አልማዋሲ እንደሸሹ ተዘግቧል። የፍልስጤም የጤና ሚኒስቴር ዛሬ እንዳስታወቀው እንደ ጎርጎሮሳውያን አቆጣጠር ከጥቅምት 7 ቀን 2023 ዓ.ም አንስቶ 35,034 ፍልስጤማውያን ሲገደሉ 78,755 ቆስለዋል። እስራኤል በጋዛ የህዝብ እልቂት እየፈጸመች ነው ስትል ደቡብ አፍሪካ የከፈተችውን ክስ ግብጽም እንደምትቀላቀል ዛሬ አስታወቀች። የግብጽ የውጭ ጉዳይ ሚኒስቴር ዛሬ እንዳስታወቀው ግብጽ ከዚህ ድምዳሜ ላይ ደረሰችው እስራኤል በጋዛ የምታደርገውን የጨመረና የተጠናከረ ጥቃት ተከትሎ ነው። ግብጽ እስራኤል በሰላማዊ ሰዎች ላይ የምታደርሰው ጥቃትና የመሰረተ ልማት ውድመት ከዚህ በፊት ታይቶ የማይታወቅ የሰብአዊ ቀውስ ውስጥ ከቷል ብላለች። ዋሽንግተን በበኩሏ እስራኤል ምናልባትም ከዩናይትድ ስቴትስ በቀረበላት የጦር መሳሪያ ዓለም አቀፍ ህግን ጥሳ ሊሆን ይችላል ብላለች። የዩናይትድ ስቴትስ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ምርመራ የሚሹ በርካታ ጥሰቶች እየተመረመሩ እንደሆነ ዛሬ አስታውቀዋል። የሩሲያ ወታደሮች ከዩክሬን ካርካይቭ ግዛት ሌሎች 4 መንደሮች በቁጥጥር ስር መዋላቸውን የሩሲያ መከላከያ ሚኒስቴር ዛሬ አስታወቀ። ሚኒስቴሩ ትናንት ቅዳሜ የሩሲያ ወታደሮች በግዛቲቱ የሚገኙ 5 የድንበር መንደሮችን መቆጣጣራቸውን አስታውቆ ነበር። ሩሲያ ካለፈው 40 አንስቶ ከግዛቷ በሰሜን ዩክሬን በኩል አዲስ የምድር ውጊያ ከከፈተች ጊዜ አንስቶ በሁለቱ ሀገራት መካከል ያለው ውጊያ ተጠናክሮ ቀጥሏል። የዩክሬን የጦር አዛዥ ካርካይቭ ግዛት የሚዋጉ የዩክሬን ወታደሮች በአስቸጋሪ ሁኔታ ውስጥ ሆነውም የተቻላቸውን ሁሉ እያደረጉ ነው ብሏል። ይህ በእንዲህ እንዳለ ዛሬ ከዩክሬን በተሰነዘረ ጥቃት በሩሲያ ቤልጎሮድ ከተማ አንድ ባለ 10 ፎቅ አፓርትማ በሮኬት ተመቶ ህንጻው ሙሉ በሙሉ መውደሙን የከተማዋ ከንቲባ አስታውቋል። እንደ መገናኛ ብዙሃን ገለጻ በጥቃቱ ቢያንስ 3 ሰዎች ሲገደሉ 20 የሚሆኑ ሰዎች ፍርስራሹ ውስጥ ሊሆኑ እንደሚችሉ ተገምቷል። ሰሜን አፍጋኒስታን ውስጥ በደረሰ የጎርፍ አደጋ የሞቱ ሰዎች ቁጥር 315 ደረሰ። የሀገሪቱ የስደተኞችና የስደት ተመላሾች ሚኒስቴር የሟቾቹን ቁጥር ዛሬ ይፋ ሲያደርግ እንዳስታወቀው በአደጋው ከ1600 በላይ ሰዎች ቆስለዋል። አርብ ዕለት የደረሰው የጎርፍ አደጋ ካጠቃቸው 3 ግዛቶች ክፉኛ የተጎዳው የባግላን ግዛት እንደሆነ የዘገበው አዣንስ ፍራንስ ፕሬስ በሺዎች የሚቆጠሩ ቤቶች መውደማቸውንም ገልጿል። ዓለም አቀፉ የእርዳታ ድርጅት ሴቭ ዘ ቺልድረን በተለይ ህጻናት በአደጋው ተጎጂ መሆናቸውን ዛሬ አሳስቧል። እንደ ድርጅቱ ከሆነ በባግላን ግዛት ከሚኖረው 600,000 ሰው ከ310,000 በላይው ህጻናትና ልጆች ናቸው። ሀገሪቱ በታሊባን እጅ ስር ከዋለች ጊዜ አንስቶ ከፍተኛ የእርዳታ እጥረት አጋጥሟታል። እንደ ጎርጎሮስ አቆጣጠር በ2021 የውጭ ኃይሎች ለቀው ሲወጡ የመንግስት ፋይናንስ የጀርባ አጥንት የሆነው የልማት እርዳታ ተቋርጧል። ይህ ዶቼ ቬለ ዲደብሊው ነው። አድማጮች አርስተ ዜናው በድጋሚ ነው። ጠቅላይ ሚኒስትር አብይ አህመድ ጫካ ለሚገኙ ኃይሎች በማይረባ ነገር መገዳደል ይብቃን የሚል ጥሪ ያቀረቡ። ብሩንዲ አማጽያንን በማሰልጠንና በማስታጠቅ ጎረቤት ሀገሯ ሩዋንዳን ወነጀለች። አርብ ዕለት በዋና ከተማዋ 38 ሰዎች ለቆሰሉበት 2 ጥቃቶችም ሩዋንዳን ተጠያቂ አድርጋለች። እስራኤል በጋዛ የህዝብ እልቂት እየፈጸመች ነው ስትል ደቡብ አፍሪካ የከፈተችውን ክስ ግብጽም እንደምትቀላቀል ዛሬ አስታወቀች። የሩሲያ ወታደሮች ከዩክሬን ካርካይቭ ግዛት ተጨማሪ መንደሮች በቁጥጥር ስር መዋላቸውን የሩሲያ መከላከያ ሚኒስቴር ገለጸ። ዜናው የስካውን ነበር። መልካም ምሽት። ለዓለም ዜናው ለደተና አመሰግናለሁ። ከዓለም ዜናው እንዳደመጣችሁት ጠቅላይ ሚኒስትር አብይ አህመድ ከኢትዮጵያ መንግስት ውጊያ ለገጠሙ ኃይሎች በማይገባ ነገር መገዳደል ይብቃን የሚል ጥሪ አቀርበዋል። ጠቅላይ ሚኒስትሩ ጥሪውን ያቀረቡት ላለፈው 1 አመት ገደማ በመንግስትና በፋኖ ታጣቂዎች ተደጋጋሚ ግጭት በተከሰተበት በአማራ ክልል ዋና ከተማ በባህር ዳር በአባይ ወንዝ ላይ የተገነባ ድልድይ በተመረቀበት ወቅት ነው። አብይ የፋኖ ታጣቂዎችን በስም ባይጠሩም ይብቃን መገዳደል ይብቃን ጥፋት ሲሉ ተደምጠዋል። አለምነው መኮንን ተጨማሪ ዘገባ አለው።
ከአምስት ዓመታት በፊት ግንባታው የተጀመረው የአባይ ወንዝ ድልድይ ዛሬ የኤፍድሪ ጠቅላይ ሚኒስትር አብይ አህመድን ጨምሮ የክልል ርዕሳነ መስተዳድሮችና ሌሎች የክልልና የፌዴራል መንግስት ባለስልጣናት በተገኙበት ተመርቋል። ጠቅላይ ሚኒስትር ዶክተር አብይ አህመድ በዚህ ወቅት እንዳሉት የአማራ ክልል ህዝብ ጥቅም ተነክቷል ያሉና ወደ ጫካ ገብተው የሚታገሉ አካላት አሁን ባለው የአማራ ክልል አስተዳደር ሆነው ለክልላቸው ልማት እንዲሰሩ ጥሪ አቅርበዋል። ዛሬ አማራ መሪ አግኝቷል። አረጋ ከበደን የመሰለ ታማኝ ትጉ መሪ አግኝቷል። አማራ ነኝ የሚል ለአማራ ቆረቆራለሁ የሚል የአማራ ጥቅም ሊነካ አይገባውም የሚል አማራ በልኩ መጠቀም አለበት የሚል ስለአማራ መብት ስለአማራ ዴሞክራሲ የሚታገል ማንኛውም ግለሰብና ቡድን ካረጋ አመራር ስር ሆኖ ህዝቡንና ክልሉን መጥቀም ስለሚችል ይብቃን መገዳደል፣ ይብቃን ጥፋት፣ ይብቃን አላስፈላጊና የማያሻግር ጉዞ፣ ድልድይ የሌለው ጉዞ፣ ኢትዮጵያን አንድ የማያደርግ ጉዞ፣ የኢትዮጵያን ህዝቦች በእኩል የማያከብር ጉዞ ስለማይጠቅመን ኑ ወደ ክልላችሁ ተመለሱ። ከፕሬዝዳንታችሁ ጋር ሆናችሁ ክልላችሁን አልሙ። ሰላማችሁን ጠብቁ። ያን ስታደርጉ እኛም በሙሉ ልብ ከጎናችሁ ሆነን ለክልላችሁ ሰላምና ልማት አብረናችሁን እንሰራለን። በማይገባ ነገር መገዳደል ይብቃን ልላቸው ፈልጋለሁ። በአማራ ክልል ያለው የጸጥታ ችግር ወደ አንድ ዓመት እየተጠጋው መሆኑ ይታወሳል። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደ አዲሱ ድልድይ ባህር ዳር ከተማ ለተጎናጸፈችው ተፈጥሯዊና ሰው ሰራሽ ጸጋዎች ተጨማሪ ውበት እንደሆነ አመልክተዋል። የክልላችን ርዕሰ መዲና ለሆነችው ባህር ዳር ቀደምት ምልክቷ ከሆኑት ከጣና ሐይቅና ከዘንባባ ተክሏቸዋ በተጨማሪ ከዚሁ ስጦታዋ ጋር ተሰላስሎ ዳግም ውብና ልዩ መለያ ምልክት ሆኖ ለማገልገል ይሄው በግርማ ሞገስ ከፊታችን ቆሟል። ሊቀ ህሩያን በላይ መኮንን የተባሉ የባህር ዳር ከተማ ኗሪ ለዶቼ ቬለ በሰጡት አስተያየት ተገንብቶ ዛሬ የተመረቀው አዲሱ የአባይ ድልድይ ለከተማዋ ልዩ ውበትና የቀድሞውን ድልድይ ጫና የሚቀንስ ነውም ብለዋል። ከምስራቁ እስከ ምዕራቡ፣ ከሰሜን እስከ ደቡብ የሚያገናኘን ድልድይ ነው እና ይሄ ድልድይ በስርዓቱ ትልቅ ዋጋ አለው። እንደ ድልድይ ማገልገሉ ብቻ ሳይሆን በትልቅ የስነ ህንፃ ጥበብ የተሰራ ስለሆነ ከቱሪስት መስህብም እንደሚያገለግል ተደጋግሞ ተነግሮለታል። ዛሬ ተመርቆ አገልግሎት የጀመረው አዲሱ የአባይ ድልድይ 380 ሜትር ርዝመት፣ 43 ሜትር ስፋት ያለው ሲሆን በሁለቱም አቅጣጫ የብስክሌትና የእግረኞች መንገድን ያካተተ ነው። የድልድዩ ግንባታ 1 ቢሊዮን 437 ሚሊዮን ብር ወጪ ተደርጎበታል። ቀደም ሲል የነበረው ድልድይ በ1950ዎቹ መጀመሪያ አካባቢ ተገንብቶ አገልግሎት ሲሰጥ ቆይቷል። ዓለም ነው መኮንን ለዶቼ ቬለ ዘገባ ባህር ዳር።